የጸረ ኤች.አይ.ቪ መድሃኒት የሚወስዱ ቫይረሱ ያለባቸው ዜጎች በተለያዩ የሃይማኖት አካሄዶች ሳቢያ መድሃኒቱን የሚያቋርጡ በርካታ መሆናቸውን የሚገልጸው። በዚህም ታዲያ መልሰው መድሃኒቱን ለመጀመር ሲቸገሩና ለከፋ የጤና እክልም ሲዳረጉ ይስተዋላል። ይህን መነሻ በማድረግም በኢትዮጵያ ሃይማኖት ተቋማት ጉባኤ አዘጋጅነት በጸረ ኤች.አይ.ቪ መድሃኒት ቁርኝትና ታካሚዎች ህክምናቸውን በቀጣይነት በመውሰድ ላይ ያተኮረ የማነቃቂያ የምክክር መድረክ ተካሂዷል። በሀገራችን አሁን ላይ ስላለው የኤች.አይ.ቪ ኤርስ ስርጭት ሁኔታና የጸረ ኤች.አይ.ቪ ኤርስ መድሃኒት ከመውሰድ ጋር በተያያዘ ያሉ ችግሮችና መፍትሄዎችን አስመልክቶ በሀገራችን የኤች.አይ.ቪ ኤርስ ስርጭትን ለመቅጣት ባለበት ለማስቆም አንዱ አማራጭ ቫይረሱ በደማቸው ያለባቸው ወገኖችን የጸረ ኤች.አይ.ቪ ኤርስ መድሃኒታቸውን ሳያቋርጡና በቀጣይነትም እንዲወስዱ በማድረግ የጤንነት ሁኔታቸው እንዲሻሻልና የቫይረሱ ስርጭት ሁኔታ ለመቅጣት የሚሰራውን አገራዊ ስራ በማገዝ ወገንን የማዳንና የመታደግ ሃይማኖታዊና ማህበራዊ ኃላፊነት በተግባር ለመወጣት አቅዷል። ለአመታት የቫይረሱን ስርጭት ለመግታት በሀገር አቀፍ ደረጃ በተደረገው ንቅናቄና በመጣው ለውጥ የሃይማኖት ተቋማትና አባቶች ከፍተኛ ሚና መጫወታቸውን የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ ኤች.አይ.ቪ በደማቸው ያለባቸው ዜጎች የጸረ ኤች.አይ.ቪ መድሃኒትን በአግባቡ መውሰድ የኤች.አይ.ቪ ስርጭትን ባለበት ለመግታት አንዱ አማራጭ በመሆኑ በሃይማኖት አስተምህሮ የተከለከለ አለመሆኑን ማስገንዘብ እንደሚገባ ተናግረዋል። ህዝቡ በወረርሽኙ ምክንያት በስነልቦናው ተረጋግቶ መጽናት እንዲቆም አባታዊና መንፈሳዊ ምክርን በመስጠት በየእምነት ተቋማቱ ምእመኑን በማስተማር የሃይማኖት መሪዎችና ተቋማት የሰሯቸው ስራዎች በርካታ ውጤቶችን አስገኝተዋል። የነበረው ሀገራዊ መነቃቃትና በባለቤትነት የመተግበር ሁኔታ ቀደም ሲል በነበረው ልክ ማስቀጠል አልተቻለም። ኤች.አይ.ቪ ኤድስ በባህሪው ዘርፈ ብዙ ምላሽ የሚፈልግና የሁሉንም ባለድርሻ አካላት ርብርብ በከፍተኛ ኃላፊነት ስሜት መተግበርን ይጠይቃል። ነገር ግን በዚህ ብቻ የሚወሰን አይደለም። በመድኃኒት እንዳያቋርጥ የሚሰራው ስራ ዋና ትኩረቱ ቢሆንም ቅድም ያነሳኋቸው ሰፊ የሆነ ምእመናንን የማስተማር ስራ ከመከላከሉም አኳያ በዚሁ ትግበራ ውስጥ የሚካተቱ ይሆናሉ። ባለፉት 10 ዓመታት አዲስ በቫይረሱ የሚያዘው ሰው ቁጥር ምጣኔው አሁንም መቀነስ አለማሳየቱ እንደ ከፍተኛ ችግር ሊወሰድ እንደሚገባውም ተገልጿል። በዚህም ቫይረሱ የማህበረሰብ ጤና ችግር እንዳይሆን መስራት ላይ የሃይማኖት ተቋማቱ ድርሻ ከፍተኛ በመሆኑ ትኩረት ሊሰጠው እንደሚገባም ነው የተገለጸው። በሀገራችን ከ500,000 በላይ የሚሆኑ ወገኖቻችን የጸረ ኤች.አይ.ቪ መድኃኒት እየወሰዱ የሚገኙ ቢሆንም ሁለት ክፍተቶችን አሳይቶናል። አንደኛው ቫይረሱ በደማቸው የሚገኙ ወገኖች ሁሉም የጸረ ኤች.አይ.ቪ መድኃኒት መውሰድ የሚገባቸው ቢሆንም ከ100,000 በላይ የሚሆኑት ሳይመረመሩና ሳያውቁ መድኃኒቱን ሳይጀምሩ የቀሩ ናቸው። ሁለተኛው የተለየ ምክርና ትኩረት የሚሻው መድኃኒት መውሰድ ጀምረው በአግባቡ የማይወስዱና የማይቋርጡ መኖራቸው ነው። ኤች.አይ.ቪ ኤድስ የማህበረሰብ የጤና ችግር እንዳይሆን ለማድረግ በጋራና በትብብር መስራት አማራጭ የለውም። ስለሆነም የሃይማኖት ተቋማትና መንፈሳዊ አባቶች ከመቼውም ጊዜ ይልቅ ከፍተኛ ድርሻና ኃላፊነት ያላችሁ በመሆኑ በተለይም የዜጎቻችንን ራስን ከኤች.አይ.ቪ ኤድስ መከላከል በሚደረገው አስተምህሮትና ለህሙማኑም የጸረ ኤች.አይ.ቪ መድኃኒትን በአግባቡ እንዲወስዱ በማስተማር ረገድ ድርሻችሁ ታላቅ ነው። ቅዱሳት መጻሕፍት የጸረ ኤች.አይ.ቪ መድኃኒትን መውሰድ ይፈቅዳሉ በሚል የተዘጋጀ የማነቃቂያ መድረክም ምእመኑን ከተሳሳተ አስተምህሮ በመመለስ ተቋማቱ የድርሻቸውን ሊወጡ እንደሚገባም ተገልጿል።